ዩቱብ ቻናል ከመጣችሁ ሰብስክራይብ ያደረጋችሁ ሰብስክራይበር ነው። እዚህ ላይ ቪዲዮ ከስታዩ አታች ሰብስክራይብ ምትላለች በቀይ ተጻፈች ማለት ነው። ሰብስክራይብ ካደረጋችሁ ቀይ ነው የምትሆነው። ስለዚህ ሰብስክራይብ ካደረጋችሁ በዚህ አንድ ብቻ ክሊክ በማድረግ ከዛ መቀጠል ደግሞ የደወል ምልክት አለች እሷን አንዴ ክሊክ ታደርጋላችሁ። ከዛ ይችን ኦል ምትለዋል ክሊክ ታደርጋላችሁ ማለት ነው። አሁን ቤተሰብ ናቸዋል። ሰብስክራይብ ስላደረጋችሁ አመሰግናለሁ። ይሄ የደወል ምልክቱ አንዴ መንካታችሁ ለእናንተ ነው የሚጠቅማችሁ። እኔ ቪዲዮ የተለያዩ ቪዲዮዎችን ዩቲዩብ ላይ አፕሎድ ሳደርግ ለእናንተ ወደፊት ምር አሳውቃቸዋለሁ ማለት ነው። ስለዚህ ወደ ዋናው ወደ ኦኬ ምን ያልካልኳችሁ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ዛሬ የያዝኩላችሁ ቪዲዮ ሁለት አፕሊኬሽን አስተዋውቃችኋለሁ። ቪዲዮ ማለት ጌም በመጫወት ስፓይን በማድረግ የምትሰሩበትን አሳያችኋለሁ ማለት ነው። እሱን አንድ ባንድ አሳያችኋለሁ። ስለዚህ ቀጥታ ወደ ስልኬ ሊድ እና ላሳያችሁ ማለት ነው። የመጀመሪያው ጌሚ ይባላል ወይም ፕራይዝ ነው። ስለዚህ እንትኑን ምንድነው ሊንኩን አስቀምጥላችኋለሁ፣ የሊንኩን ማለት ነው የአፑል ሊንክ አስቀምጥላችኋለሁ ታች ዲስክሪፕሽን ስር ሲሞር ከሚለው ላይ ነካርጋችሁ ማየት ትችላላችሁ ማለት ነው። ሶ እዚህ ላይ እንደምታዩት አሁን እኔ የሰራሁት በዶላር ስናየው አሁን ቀጥታ ክሊያ ማድረግ እያለ ነው፣ እንደ ኖቲፊኬሽን ይሄን ያመጣልኝ ማለት ነው ስከፍተው። ስለዚህ ምንድነው የምናደርገው አንደኛው ስፓይን በየቀኑ ስፓይን በማድረግ ዶላር ይሰጠናል፣ እንዲሁም ኮይኖችን ይሰጠናል ማለት ነው። እሱን እናያለን ማለት ነው። የመጀመሪያው ይሄ ነው። ስለዚህ ምንድን ነው የምናደርገው እዚህ ላይ እንደምታዩት አሁን እኔ ጋር $2 እዚህ ላይ እንደምታዩት ዳብል ቲኬት ይላል። ይህ ማለት ዳብል ቲኬት ማለት አሁን መቶ ነው እዚህ ጋር መቶ ሰጥቶኛል። ይሁ ብሎ መቶ ሰጥቶኛል። ሌሎች እነዚህ ያሸነፉት ናቸው፣ በሎተሪ ያሸነፉት ናቸው። የመጀመሪያው $5 አሸንፏል። ሌላኛው $4 $3.5 አሸንፏል። እናንተም እንደዚህ ያደርጋችሁ ትኬቶችን እየገዛችሁ ማሸነፍ ትችላላችሁ። እኔ ግን ለጊዜው አሁን ያገኘሁት በዶላር ሳይሆን ምንድን ነው ያገኘሁትኝ በኮይን ነው። ስለዚህ ኮይን ስላገኘውኝ አሁን ይሄንን ኮይን ምን አድርገው ይለኛል፣ ዳብል ማድረግ ከፈለግ ዳብል አድርግ፣ ያለዚያ ደግሞ ክሊያም አድርግ ይለኛል። ስለዚህ ክሊያም ካደረኩት ቀጥታ ይሄንን መቶውን ብቻ ነው የማገኘው። ዳብል ካረኩትኝ 200 አገኛለሁ ማለት። ስለዚህ ይህን ዳብል ሳደርገው ማስታወቂያ ይመጣል። ያንን ማስታወቂያ አይታችሁ ተመልሳችሁ ስትሄዱ ያባዛላችኋል ማለት ነው። እንደምታዩት አሁን ማስታወቂያውን አይቼ ጨርሻለሁ ማለት ነው። ስለዚህ ያን ማስታወቂያውን ካየሁ በኋላ ይህን ዝም እዘጋዋለሁ ማለት ነው። ኦኬ፣ ይህን እንደዚህ እያያችሁ ትዘጉታላችሁ። ይኸው ይህንን ምዝጋው እንደምታዩት ይኸው በሁለት አባዘው ማለት ነው። ቅድም አይታችሁታል፣ መቶ ነበር። አሁን መቶውን በሁለት አባዝቶ ሰጠኝ ማለት ነው። ስለዚህ በዚህ መንገድ ትሰራላችሁ ማለት ነው። የመጀመሪያው እዚህ ጋር እንደምታዩት ይሄ ቲኬቶችን በመግዛት እስከዚህ ድረስ ከ32330 ድረስ የምታገኙበት ነው ማለት። ያ ማለት ቲኬት ልታገኙ ትችላላችሁ፣ ላታገኙ ትችላላችሁ። እስከዚህ ድረስ ግን ብቻ እንደሚገኝበት በሎተሪ አማካኝነት እንደሚገኝበት ነው እዚህ ላይ የሚያሳያችሁ። በዋናነት ታች ስፓይን ነው የምትላለች። ሌላኛው ደግሞ ክሊያም የሚላለ ክሊያም ካለ ኮይን ወይም ሌላ እንትን ሰጥቷቸዋል ማለት ነው። ስለዚህ በዚህ መንገድ የምትሰሩበት ነው። ሌላኛው ቪዲዮ ማለት ጌም በመጫወት ነው። ጌም በመጫወት የምታገኙበት እነዚህ በአጠቃላይ ጌሞቹ ናቸው ማለት ነው። እንደዚህ እንደምታያቸው ጌሞቹ ናቸው። ሌላኛው ደግሞ ቼክ ኦፈርስ ነው። ኦፈሮች አሉ። ኦፈሮች የተለያዩ አፕሊኬሽኖችን ዳውንሎድ በማድረግ የምታገኙበት ነው ማለት ነው። ስለዚህ በዚህ መንገድ ነው የምትሰሩት። ጌምችን ጌም በመጫወት ዶላራችሁን ታገኛላችሁ ማለት ነው። እስኪ ለምሳሌ እዚህ ላይ በየቀኑ ስፓይን ማድረግ ትችላላችሁ። በየቀኑ ብቻ አይደለም በየደቂቃው ነው። የተወሰነ ደቂቃ ይሰጣችኋል። ይህን ስፓይን ካደረጋችሁ በኋላ ያ ካለቀ በኋላ የተወሰነ ደቂቃ ይሰጣችሁና እንደገና ስፓይን አድርጉ ይላችኋል። ስለዚህ አሁን ይህንን ስፓይን እያደረግን ያው ሲያብራል ኦኬ
እንደምታዩ ታዩ ይሄንን ስፓይን አድርግ ይያለኝ ነው። ይሄንን እንደዚህ አሽከርክሮ ወይ ዶላር ወይ ኮይን ይሰጣቸዋል ማለት ነው። የሆነ እንትኑ ካረፈበት ላይ ወይ ዶላር ላይ ያርፋል ወይም ደግሞ ኮይኖችን ይሰጣቸዋል። አሁን እንደምታዩት 33000 ኮይን አለኝ ማለት ነው፣ ላይ እንደምታዩት ከዶላሩ አጠገብ ማለት ነው። ስለዚህ ችን ስፓይን እላታለሁ ማለት ነው። አሁን 70 ነው የሰጠኝ፣ ደግሞ 70 ይሰጠኛል፣ ይኸው ሌላ ይሰጠኛል ማለት ነው። አሁንም ጌት ቱ ሞር ስፓይን ይላል። ይህንን ክሊክ ስታደርጉት የሆነ ማስታወቂያ ነገር አለች፣ እሷን አየት አድርጋችሁ ተመልሳችሁ ትመጣላችሁ ማለት ነው። ስለዚህ ይህንን እንደዚህ አድርጋችሁ ስለዚህ እነዚህ በማስታወቂያ ነው እነሱ በነገራችን ላይ የሚያገኙት። ይችን ማስታወቂያዋን እስከ 5-10 ሰከንድ አየት አድርጋችሁ ትመለሳላችሁ ማለት ነው። ስለዚህ እነሱ በማስታወቂያ ስለሚያገኙት ጥቅማቸው በዚህ ስለሆነ ይህንን አየት እያደርጋችሁ ባክ ትምታላችሁ ማለት ነው። እንደምታዩት ይህን ጨርሷል። ይህን ባክ ልበላው እና አሁን እዚህ ላይ እንደምታዩት ይህንን እዘገዋለውኝ። አሁን ይኸው ስፓይን የምትለዋ መጣች ማለት ነው። ይህንን ስፓይን የምትለው የመጣ ምንድን ነው? ያችን ቪዲዮዋን ወይም ማስታወቂያውን ስላየው ማለት ነው። ስለዚህ እንደዚህ እያደርጋችሁ እዛ ይችን ስፓይን እላለሁ ደግሜ ማለት ነው። ይኸው እንደዚህ እያደርጋችሁ ኮይናችሁ መሰብሰብ አሁን ወደ 33000 ምናምን ኮይን ያለኝ እንደዚህ ያደርጋችሁ መሰብሰብ ነው ማለት ነው። ይሄ ሌላኛው ስቴፕ ነው። ሌላኛው ደግሞ ቪዲዮ ምንድን ነው ጌሞችን በመጫወት ነው። በተጨማሪ ደግሞ ለጓደኞቻችሁ ማለት ነው ለጓደኞቻችሁ ሼር ስታደርጉ የእናንተ በእናንተ ላይ ጓደኞቻችሁ ስትጋብዙ፣ አሁን እኔ ለእናንተ ያስቀመጥኩላችሁ ሊንክ አለ፣ በዛ ስትገቡ ለእኔ ያስብልኛል ማለት ነው፣ ዶላር ይሰጠኛል ማለት ነው የተወሰነ። ስለዚህ እናንተም ለጓደኞቻችሁ በተለያዩ በሶሻል ሚዲያዎች ሼር ስታደርጉ ይሰጣቸዋል። ስለዚህ እዚህ ጋር አሁን ጨርሷል። ይህን ባክ ብዬ መለሳለሁኝ። አሁንም ይህንን አጠፋዋለሁኝ። ስለዚህ ምንድን ነው እንደዚህ ያደረጋችሁ መስራት ነው፣ ጌሞችን በመጫወት ስፓይን በየቀኑ በማድረግ ለጓደኞቻችሁ ሊንካችሁ በመጋበዝ ታገኛላችሁ ማለት ነው። ስለዚህ በዚህ መንገድ ስራውን መስራት ትችላላችሁ ማለት ነው። ስለዚህ ቀላል ነው ጋይስ፣ በጣም ሲምፕል ነው። ሌላኛው እዚህ ጋር ክሊያ የሚል አለ። ይህን ክሊያ የሚል ካለ ይህን ክሊያ ማድረግ ትችላላችሁ። እዚህ ላይ እንደምታዩት ቅድም ነግሬያችኋለሁ፣ የወር ሪዋርድ ይላል። አሁን ይህንን 112 ኮይን ሰጥቶኛል። ግን ይህንን ዳብል ማድረግ ከፈለጋችሁ የሆነች ማስታወቂያን ካያችሁ በኋላ ነው ዳብል ማድረግ የምችል። እኔ ማስታወቂያውን ማየት አልፈልግም ካላችሁ ይቺ ክሊያ የምትለዋል 112ቷን ማግኘት ትችላላችሁ። ግን 112ቱን ብቻ ከምታደርጉት እኔ ሪኮመንድ ማድረጋችሁ ይችን ቪዲዮዋን ክሊክ አድርጋችሁ ዳብል ማድረግ ነው እኔ የምመክራችሁ ማለት ነው። ስለዚህ እንደዚህ ያደርጋችሁ ኮይናችሁ መሰብሰብ ነው ማለት ነው። ይኸው ይህንን ማስታወቂያው እስከሚያልቅ ትንሽ ተጠብቁትና ኮይናችሁን ዳብል አድርጎ ይሰጣችኋል ማለት ነው። ኤኒዌይስ ስራውን በዚህ መንገድ የምትሰሩት እንግዲህ፣ ሌላኛው እንዴት ዊዝድሮው ማድረግ እንደምትችሉ እሱን አሳያችኋለሁ ማለት ነው። እና ወደ ሌላኛው ቪዲዮ ደግሞ ሄዳለሁ። ሁለት አፕሊኬሽን ነው ያስኩላችሁ። ስለዚህ እዚህ ላይ እንደምታዩት ይኸው ዳብል አድርጎ ሰጠኝ ማለት ነው። ሶ እንደዚህ ያደረጋችሁ እነዚህን ሼር ኢንቫይት ሊንክ የሚላለ ይህንን ሼር አድርጋችሁ እንደዚህ ክሊክ አድርጋችሁ ሊንካችሁን ማግኘት ትችላላችሁ ማለት ነው። በዚህ በተለያዩ በሶሻል ሚዲያዎች በሼር ማድረግ ትችላላችሁ። እዚህ ላይ እንደምታዩት ይኸው ኢንቫይት የሚለውን ክሊክ አድርጋችሁ የእናንተን ኮድ ይኸው እዚህ ጋር እንደምታዩት፣ አሁን ይሄ የኔ ኮድ ነው። እናንተ በዚህ ኮድ ነው የምትገቡት። አታች ዲስክሪፕሽን ላይ ባስቀመጥኩላችሁ በዚያ መንገድ ዳውንሎድ አድርጋችሁ መጠቀም ችላላችሁ ማለት ነው። ይህንን ኮፒ አድርጋችሁ ይኸው ኮፒ አድርጎታል። ይህንን ለሌሎች ለጓደኞቻችሁ ሸር ስታደርጉ ለእናንተ ይሰጣችኋል ማለት ነው። እዚህ ጋር 0.10 ዶላር ድረስ የሚሰጣችሁ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። በዚህ አፕሊኬሽን ይኸው አሁን እኔ ዶላር ሰጠኝ ማለት ነው። 0.05 ዶላር ሰጠኝ፣ ደግሞ ይኸው ኮይን ሰጠኝ ማለት ነው። ይኸው አሁን 0.05 ዶላር ሰጠኝ ማለት ነው። ስለዚህ እንደዚህ እያደረኩ አሁንም ማየት ትችላለሁ ማለት ግን፣ ቪዲዮን ለማሳጠር እናንተ እዚህ ላይ እንትን ልበለው እና እዛ ቼክ ዜም የሚል አለ። እዚህ ላይ ቺን ክሊክ አድርጊ ክሊያ ማድረግ ይችላለሁ። አሁን ይሄ ሎቶ የሆነ ቁጥር እንትን ብዬ ነበር። ስለዚህ እሱን ክሊያ ማድረግ እያለኝ ነው።
ኖታሪ እንትን ብዬ ነበር ሞክሬ ነበር። በዚህ መንገድ ይኸው ይህን ክሊያ ማድረግ እችላለሁ ማለት ነው። አሁን ሰጥቶኛል፣ የሆነ እንትን ሰጥቶኛል። ግን የሰጠሁን ዝም ብዬ ላደርግልህ ወይስ ዳብል ላድርገው እያለኝ ነው። የሰጠኝን ዳብል አድርገው እያልኩት እለዋለሁ ማለት ነው። ይህንን ማስታወቂያውን አይቼ እመለሳለሁ ማለት ነው። ስለዚህ ዳብል ዳብል እያደረጋችሁ ማየት ነው ማለት ነው። ዝም ብላችሁ ክሊያ አትበሉ፣ ምክንያቱም የሰጣችሁን ዳብል አድርጎ ነው የሚሰጣችሁ ማለት ነው። ይህችን ማስታወቂያውን የተወሰነች እስከ 5 ወይም 10 ሰከንድ ድረስ አይታደርግና እመለሳለሁ ማለት ነው። ኦኬ፣ እንዘግቼ እወጣለሁኝ። ይኸው እንደምታዩት ዳብል አድርጎ ሰጠኝ ማለት ነው። ይኸው ኢንተየር ኔክስት ድራው ይላል። ይህንን አሁን ቀጣይ ደግሞ ሎተሪ እንትን ለማለት ለመግዛት ወይም ለመግዛት ሳይሆን ለመሞከር ማለት ነው። ይችን ኢንተየር ኔክስት ድራው የሚለዋን ይችን ክሊክ አድርጋለሁ። አሁን ማስታወቂያ ካየሁ በኋላ ያችን ማስታወቂያ አይችን ዘግቼ ተመልሼ እመጣለሁ ማለት ነው። እዚህ ላይ እንደምታዩት በሰከንድ ይቆጥራል። እዚህ ላይ 11 10 ሰከንድ ታች መጨረሻ ላይ ማለት ነው። ይችን ሰከንዷን ካየሁ በኋላ ተመልሼ ዘግቼ እወጣለሁ። እንደገና ድረው ማድረግ እችላለሁ ለኔክስት ማለት ነው። በዚህ መንገድ ስራውን እንሰራለን ማለት ነው፣ ትሰራላችሁ። ስለዚህ አሁን እዚህ ላይ እንደምታዩት ከዚህ ቁጥር ውስጥ እናንተ ራንደምሊ ማድረግ ከፈላችሁ ይህንን ራንደም ፒክ ማድረግ ትችላላችሁ። በራሳችን ማስገባት ከፈልጋችሁ ደግሞ እዚህ ላይ ቁጥር አሉ፣ እዚህ ላይ የሰንተር የሚመስሉ እነዚህ ደስ ያላችሁን ቁጥር ማስገባት ትችላላችሁ ማለት ነው። ስለዚህ እኔ ዝም ብዬ ራንደምሊ ፒክ አድርግልኝ አንተ አስገባልኝ ልበለው፣ ይህችን ክሊክ ላድርገው። ይኸው አስገባልኝ ማለት ነው። እነዚህን ቁጥሮች በራሱ አስገባልኝ ማለት ነው። አሁን እዚህ ላይ እንደምታዩት እስከ 10,000 ዶላር ድረስ እጣ ማግኘት ይቻላል እያለኝ ነው ላይ እንደምታዩት ማለት ነው። ስለዚህ አጋጣሚና እድለኛ ከሆናችሁ ይህን ነገር ማግኘት ይችላላችሁ ማለት ነው። ስለዚህ ኮንፈርም የምትለዋን ክሊክ ላለው አሁን በቀጣይ እንትን ላለው ማለት ነው። ስለዚህ በዚህ መንገድ መሰራት ይችላላችሁ። ሌላኛው እንዴት ነው ዊዝድሮው ማድረግ የምንችለው ካላችሁ እዚህ ላይ 10 ዶላር ስትደርሱ ማውጣት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ነው የምትሰሩት። ሌላኛው እዚህ ጋር ፕራይዝ የሚል አለ። ይህንንም የእናንተን ሎቶ የምታገኙበትን ነው ኖቲፊኬሽን ያሳውቃችኋል። ቶፕ ኦቨር የሚል አለ። ኦኬ፣ እዚህ ጋር እንደምታዩት ኦፈሮች እነዚህ ናቸው። ስለዚህ እነዚህን ዳውንሎድ እያደረጋችሁ ማግኘት ትችላላችሁ። ስለዚህ እንደምታዩት ፕላይ ካንዲ ክራሽ ሳጋ ይላል። ይህንን ታገኛላችሁ ከ9000 እስከ 145 ቲኬት ታገኛላችሁ ነው የሚለው። እዚህ ላይ ቲኬቶቹ እነዚህ ናቸው። በዚህ መንገድም ትሰሩበታላችሁ። ቶፕ ኦፈር የሚል አለ እዚህ ላይ እንደምታዩት ይህንን አይተናል። እሺ፣ ዊነር የሚል አለ። አሁን ዊነር የሆኑት አሁን እንደምታዩት ያሳያችኋል የትኛው ነው አሸናፊ። እዚህ ላይ እንደምታዩት እስከ 5415 ዶላር ያገኘ ሰው አለ። እንደምታዩት 6995 ዶላር እስከ 2005 ዶላር ያገኙት እነዚህ እንደምታዩት ማለት ነው ዊነሮች ናቸው። እነዚህ ያሸነፉት ማለት ነው። ስለዚህ እድለኛ ከሆናችሁ እናንተም በዚህ መንገድ ታገኛላችሁ ማለት ነው። ይህን ክሊክ አድርጋችሁ የእናንተን ባላንስ ማየት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ ትሰሩበታላችሁ። ወደ ታች ወረድ ስትሉ ዊዝድሮው የሚል አለ። እዚህ ላይ 10 ዶላር ስትደርሱ ፓይፓል ነው የምታወጡት። በነገራችን ላይ ፓይፓል ትክክለኛ ፓይፓል የሚሰራ ፓይፓል ባለፈው አሁን በቅርብ ጊዜ አሳይቻለሁ፣ ቪዲዮ ሰርቻለሁ። ግቡና እሱን አይሁት ትክክለኛ የሚሰራ ፓይፓል ነው፣ ኢትዮጵያ ውስጥ የሚሰራ ባላንሳችሁን እንዳለ የሚያሳያችሁ ፓይፓል። አንድ ነገር በዚሁ አጋጣሚ ፓይፓል ከፍታችሁ ዝም ብላችሁ ምንድን ነው ዜሮ ቢሆን እንኳ ዜሮ ባላንስ የማያሳያችሁ ሰዎች ካላችሁ ያኛው ትክክል አይደለም። ያን ክሎዝ አድርጋችሁ በአዲስ ከፍታችሁ እኔ ለቀቁ ፊደዋለን። ይህም እንደዛ አድርጌ ነው በአዲስ ክሎዝ አርዬ ዘግቼ በአዲስ የከፈቱት ማለት ነው። ስለዚህ እናንተም ክሎዝ አድርጋችሁ ያንን እኔ የለቁትን ቪዲዮ እያያችሁ ክፈቱ። እዚ ላይ የሰራችሁት የምታወጠው በፓይፓል ስለሆነ ማለት እንደዚያ ነው። ስለዚህ እዚ ጋ ዊዝድሮው የምትላለች እሷን ዊዝድሮው ማድረግ ትችላላችሁ። እዚ ላይ እንደምታዩት ሪች 10 ዶላር ስትደርሱ ታወጣላችሁ ማለት ነው። ስለዚህ እኔም 10 ዶላር ከደረሱ በኋላ እንዴት ማውጣት እንደምችል አሳያችኋለሁ። ለዛሬው እዚ ላይ ይበቃል በዚህኛው ማለት ነው። ሌላኛው ቪዲዮ ሌላኛው ደግሞ ክሊፕ ክላፕ የሚባል አለ። ይህን ክሊፕ ክላፕ ማለት ነው ፕላይ ስቶር ውስጥ አውርዳችሁ
መጠቀም ትችላላችሁ ማለት ነው። የሚያስፈልጋችሁ ጂሜል አካውንት ነው ወይም ደግሞ ፌስቡክ አካውንት ነው። እኔ ግን ሪኮመንድ ማድረጋችሁ ምንጊዜም ስገቡ በምንድነው ጂሜል አካውንታችሁ፣ ምክንያቱም በፓይፓል እንኳን ስታወጡ በጂሜል አካውንት ነው ፓይፓል የሚጠይቃችሁ ዊዝድሮው ስታደርጉ ማለት። ስለዚህ ሌላኛው ይሄ ነው እንግዲህ እንደምታዩት ይሄ ምንድነው ክሊፕ ክላፕ። አዝናኝ የሆኑ ቪዲዮዎችን በማየት ብቻ እናንተ እያያችሁ ሪዋርድ ይሰጣችኋል ማለት ነው። ስለዚህ ቪዲዮውን ስላያችሁ ማለት ነው። አሁን እዚህ ጋ እንደምታዩት ይሰጠኛል እዚህ ላይ ሪዋርድ እያለ ቪዲዮውን እያያችሁ። ኤኒዌይስ ስራው የምትሰሩት ቪዲዮውን በማየት ነው ማለት ነው። እንደዚህ እያያችሁ አምስት ወይም አስር ሰከንድ እያያችሁ አሁን ይሄንን እንደምታዩት አታች አራት ሰከንድ ምናምን እያለ እንትን ይላል። እዛ እዚህ ላይ ሪዋርድ ይሰጣችኋል። ስፓይን ማድረግም ትችላላችሁ። ይኸውላችሁ ሁለት አድርጎች ላይ ሪዋርድ ብሎ ሁለት አድርገው ማለት እንደዚህ እያያችሁ እንደዚህ ያደርጋችሁ ይኸው ደስ ያላችሁን ቪዲዮ እያያችሁ ሪዋርድ ይሰጣችኋል። ያንን ሪዋርድ ነው ኮሌክት እያደረጋችሁ የምትሰሩት ማለት ነው። ስለዚህ ኮድ ሲጠይቃችሁ እኔ ከታች አስቀምጥላችኋለሁ የክሊፕ ክላፕ ኮድ ብዬ አስቀምጥላችኋለሁ። ከዛ ላይ ገብታችሁ ያንን ኮድ በማስገባት ለእኔ የተወሰነ ያስብልኛል። እናንተም ደግሞ የራሳችሁን ኮድ ወደ ሌላ ሰዎች ስትጋብዙ ይሰጣችኋል ማለት ነው። ስለዚህ ኮዱን ማስገባት እንዳትረሱ ታች አስቀምጥላችኋለሁ ማለት ነው። ስለዚህ አሁን እንዴት ነው የምሰራው? እዚጋ እንደምታዩት ሪዋርድ የሚለው ላይ ልግባና ላሳያችሁ። ሪዋርድ ስታዩት እዚ ላይ ፍሪ የሚላለ ኦፕን የሚላለ እዚ ላይ ይሰጣችሁን ነው። እነዚህ በቀይ በቀይ እንትን ይላችኋል። እነዚህን ለምሳሌ ይሄንን ክሊክ አድርጌ ላሳያችሁ። አሁን ወደ 79326 ኮይን አለኝ ማለት ነው። እሱን ኮይን ነው ወደ ዶላር የምንቀይረው ማለት ነው። ስለዚህ እንደምታዩት ከታች ስፓይን የምትላለች ይችን ስፓይን የምትለዋን አራት ጊዜ እንደ ቀድሞ ነው በየቀኑ አራት አራት ስፔን ይሰጣችኋል። እየገባችሁ ስፔን ያደርጋችሁ ኮሌክት ማድረግ ትችላላችሁ ማለት ነው። እዚህም እንደዚያው የምታወጡት በፓይፓል እና በምንድን ነው እሱን አሳያችኋለሁ። በስልክ በሞባይል ማውጣት ትችላላችሁ ማለት ነው። እሱን በኋላ አሳያችኋለሁ ማለት ነው። ስለዚህ እዚጋ እንደምታዩት ስፓይን የምትላለች እዚህ ላይ እሷን አንዴ ክሊክ አድርጋታለሁ። አሁን እኔ እንደምታዩት $3.55 አለኝ ማለት ነው በዶላር ስናየው። ስለዚህ ይችን ስፓይን አድርጌ ይኸው እንደዚህ ተሽከርክሮ የሆነ ቦታ ላይ ይሰጣቸዋል። ዶላር ይሰጣቸው ወይም ኮይን ይሰጣቸዋል። አሁን 100 ኮይን የሰጠኝ ማለት ነው። ይኸው አሁን 3 አለኝ። እንደዚህ ያደርጋችሁ ስፓይን እያደረጋችሁ የምትሰሩበት ነው። እሺ በየቀኑ አራት አራት ስፓይን የምታደርጉበትን ይሰጣችኋል። እንደዚህ ያደርጋችሁ አሁን ባክብዬ ሊሄድና አሁን እዚህ ጋር እንደምታዩት አራት ሪዋርዶች አሉ። እነዚህን ሪዋርድ ምንድን ነው የምናደርጋቸው? ይችን ለምሳሌ ክሊክ አደርጋለሁ። ይኸው እዚህ ጋር ይሰጠኛል ማለት ነው። 67 ኮይን ሰጠኝ። አሁን ሚችን ክሊክ አደርጋለሁ። 31 ሰጠኝ። አሁንም ክሊክ አድርጋታለች እና ካደርጋታለሁ 48 እንደዚህ ያደረግን 91 ኦኬ፣ ይህንን ጨርስኩ ማለት ነው። እንደዚህ ያደርጋችሁ ይችን ሪዋርዱ የምታገኙት ቪዲዮ ስታዩ ነው። ቪዲዮዎችን ስታዩ ሪዋርድ ላይ ያስቀምጠላችኋል። 10 5 ሰከንድ ስታዩ እንደዚህ ያያችሁ ያያችሁ፣ ከዛ እዚህ ላይ ሪዋርዷን ኦፕን እያደረጋችሁ መሰብሰብ ትችላላችሁ ማለት ነው። ስለዚህ ለመጋበዝ ደግሞ ሌላኛው እዚህ ላይ ሪድ የምትላለች እዛ ላይ ገብታችሁ መጋበዝ ትችላላችሁ። እዚህ ላይ እንደዚህ ያደርጋችሁ ኢንቫይት ፍሬንድስ የምትላለች እሷ ላይ እንደዚህ ያደርጋችሁ ኢንቫይት በማድረግ እናንተ ለሌላ ሰው ስትጋብዙ ይሰጣችኋል ማለት ነው። ይኸው ኢንቫይት ፍሬንድ የሚላለን
አሁን በፌስቡክ በምንድን ነው ዝላይ ኢንቫይት የሚደረግልህ ይላል፣ በዛ ሞር የሚል አለ፣ በዋትሳፕ በተለያዩ ነገሮች በተለያዩ ሶሻል ሚዲያዎች ላይ እንትን ማለት ትችላላችሁ ማለት ነው። በቴሌግራም እንደዚህ አድርጋችሁ ኢንቫይት ማድረግ ትችላላችሁ ማለት ነው። ስለዚህ ኮዳችሁን የምታገኙት እዚህ ጋር ነው። እታች እንደምታዩት ማይ ክሊፕ ኮድስ የምትላለች፣ እሷን ኮፒ ማድረግ ትችላላችሁ። እዚህ ላይ ኮፒ የምትላለች፣ ይችን ኮፒ አድርጋችሁ ለሌሎች ጓደኞቻችሁ ሪፈር ስታደርጉ ወይም ስትጋብዙ ይሰጣችኋል ማለት። እናንተም ስትገቡ አሁን በዚህ ኮድ እኔ በታች ባስቀምጥኩላችሁ ኮድ ነው የምትገቡት ማለት ነው። እሺ እንደምታዩት እዚህ ላይ ክሊክ ስታደርጉ ታላይ ኮፒ ሰክሰስ ይላል ማለት። እንደዚህ ያደርጋችሁ ወስዳችሁ መጋበዝ ትችላላችሁ ማለት ነው። ስለዚህ ቪዲዮ የሚል አለ እዚህ ላይ፣ ቪዲዮ ላይ እየገባችሁ እንደዚህ ስታዩት አሁን እዚህ ላይ በሰከንድ ይቆጥራል። እቺ ሰከንዱ አስተያየት ታች 3 2 1 ሰከንድ እያለ ያው አሁን ጨመረልኝ ማለት ነው። እንደዚህ ያያችሁ ሰከንዱ በሰከንድ ነው የሚቆጥረው። አሁን ወደ 30 ሰከንድ ነው። ይችን እስከምትጨርስ እየጠበቃችሁ ሪዋርድ ላይ ይጨምርላችኋል። ከዛ ሪዋርድ ላይ እየወጣችሁ ቅድም ባደረግነው መንገድ በዚያ መንገድ ኮሌክት እያደረጋችሁ በየቀኑ ስፓይን እያደረጋችሁ የምትሰሩበት ነው ማለት ነው። በነገራችን ላይ እንደ ቲክቶክ በጣም አዝናኝ ቪዲዮዎች ያሉበት ናቸው። አስተማሪ ስለ ቴክኖሎጂ ስለተለያዩ ነገሮች የሚሰጥ ነው። አራት ያሉ እንትን ይበልጨዋል። ስለዚህ አሁን እዚህ ላይ ድምፁን አጥፍቼው ነው እንደምታዩት። እንደዚህ ያደርጋችሁ እያያችሁ ነው የምትሰሩት ማለት ነው። ስለዚህ ዊዝድሮው ለማድረግ እዚህ ላይ ሪዋርድ ላይ ገብተን ከዛ ከዚች ላይ ኮይኗ ላይ ክሊክ እናደርጋታለን ማለት ነው። ኬዝ ላይ ክሊክ ስናደርገው የዚህ ላይ የተለያዩ ስሌቨር እና ጎልደን የሚሉ ነገሮች አሉ። እነሱን መግዛት ወይም ኤክስቼንጅ ማድረግ ከፈለጋችሁ ትችላላችሁ። ካሽ ኤክስቼንጅ የሚል አለ። እዚህ ላይ አንዱን መርጣችሁ ኤክስቼንጅ ማድረግ ትችላላችሁ። ስለዚህ እዚህ ጋር ካሽ የምትላለች ዋሌት ብሎ እዛ ክላፕ ኮይንስ የሚል አለ፣ ካሽ የሚል አለ፣ ዳያመንድ የሚል አለ። ስለዚህ ላይ ካሽ የምትለዋ ላይ ክሊክ አድርጋችሁ ያው እንደዚህ ያመጣላችኋል። ከዛ እኔ ባለፈው የሆነ ዝቅተኛ 0.10 ነው ማውጣት የሚቻለው አሁን ያንን አውጥቼ ነበር እና ያንን ሳወጣ አሁን ዝቅተኛውን ስንት አደረገብኝ? 10 ነው ያደረገው። 10 እና 12 ዶላር ነው ያደረገው። ለእናንተ ዝቅተኛ ማውጣት የሚችሉ 0.10 ነው ማለት ነው። ስለዚህ እኔ ከዛሬ በፊት ሳወጣ ይህንን አደረገው ማለት ነው። ስለዚህ ከዚህ ስትደርሱ እንደዚህ ማውጣት ትችላላችሁ ማለት ነው። ይኸው 50 እስከ 30 40 እያለ ያሳያችኋል ማለት ነው። ሌላኛው አዘር የሚል አለ። አዘር ላይ ገብታችሁ ሞባይል ሪቻርጅ የሚል አለ፣ ፕሪፔር ዳያመንድ የሚል አለ፣ ጊፍት ካርድ የሚል አለ። ስለዚህ በሞባይል ሪቻርጅ ማድረግ ትችላላችሁ ማለት ነው። ይኸው እንደዚህ ያደረጋችሁ ማውጣት ትችላላችሁ ማለት ነው። ቪዲዮ ረዘም ስላለ በሌላ ቪዲዮ እስከምንገናኝ ለዛሬው ይህንን ይመስላል። ከታች ባለው ሊንክ ተመዝገቡ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።